እሺ ተመልካቾቼ አሁን ደግሞ ማሳያችሁ አኒሜትድ የሆነ ሎጎ እንዴት መስራት እንደምንችል ነው። ሎጎ እንዴት እንደሚንቀሳቀስ እሱን እናያለን። ተከተሉኝ። መጀመሪያ ፋይሉን አፕሎድ እናደርጋለን። እዚህ ጋር ገብተን ሎጎውን አፕሎድ እናደርጋለን። እንደዚህ ታች ተምብሌል ላይ እናስገባለን። ሎጎ የሚሆን ደግሞ ሌላ እንጨምራለን። ማለት አንኛው ለባክግራውንድ ለመጠቀም ፈልጌ ነው ተመሳሳይ ከለር እንዲሆን። ስለዚህ ክሮፕ ማድረገው ተመሳሳይ ከለር እንዲሆን ሊል ስለፈለኩ ነው። ከጀርባ የሚሆነው እንደዚህ አንድ አይነት ከለር እንዲሆን ስለፈለኩ ነው። እዚህ ጋር ኦቨርሌይ እነዚህ አጀስትመንት ለመስራት ወደ ቀኝ ወደ ግራ ወይ መሀል ላይ እንደዚህ ለመስራት ጠበብ ሰፋ ለማድረግ የምንጠቀምበት ቦታ ነው። እዚህ ጋር ገብተን እንደዚህ አጀስት እናደርጋለን። ችኛዋን ኢሜጇን ብቻ ክሮፕ እናደርጋትና በስርዓት ቀስ አድርገን እንደዚህ ክሮፕ እናደርጋታለን። ይቺ ላይኛዋ ሎጎ ናት ትክክል ማለት ነው። ታችኛዋ ደግሞ ባክግራውንድ የተጠቀምኳት ናት። ስለዚህ አፕላይ ቢወጣና እዚህ ጋር ድጋሚ ትንሽ ጠበብ ለማድረግ ያህል እንደምታዩት ተመሳሳይ ነው። ባክግራውንድ እና ኢሜጇ ክሮማ ኬ ይጠቀማሉ። ከዚህ በኋላ ክሮማ ኬ ማለት ባክግራውንዱን ለማስወገድ የምጠቀምበት ነው። ችኛዋን ስቀንስ የከለሩን አቅም እንዲጨምር እና እንዲቀንስ ለማድረግ ነው። አሁን አረንጓዴ አልሆነም፣ ይቅርታ። እንደገና አረንጓዴ እስክትመለስ ድረስ ለማስተካከል ሞክራለሁ ማለት ነው። በቃ ይበቃል። አሁን እንደምታዩት በትክክል ትታያለች ማለት ነው። ሎጎ ባክግራውንድ ሳስወግዱ ሎጎ ብለን ትታያለች። እዚህ ጋር ያደርጋሉ፣ ባክግራውንድ መልሰዋሉ፣ ሎጎ በስርዓት ይቀመጣል ማለት ነው። እንደምታዩት ሎጎ በስርዓት ተቀምጧል። ያው ከዚህ በኋላ የሚሆነው ምንድን ነው? አኒሜሽን መስጠት ነው። ይሄ እነዚህ ዲፎልት አኒሜሽን ናቸው። አጀስት ሆኑ እነዚህን ማስገባት እንችላለን። እኛም ተጨማሪ ሌላ አኒሜሽን መጨመርም ከፈለግን አድቫንስድ ላይ እንገባና አድ አኒሜሽን አድ ኬ ፍሬም እንላለን። እዚህ ጋር የሚሆን ቦታ ላይ ክሊክ አድረግና ኬ ፍሬም እጨምራለሁ። አድ ኬ ፍሬም እና ያ ኬ ፍሬም ምን ይስራ የሚለውን እንትን ለማለት ደግሞ ሌላ ስራ እንሰራለን። ለምሳሌ እዚህኛው እች ከኛው ኬ ፍሬም ስንደርስ እንደዚህ ያጠበውና እንደምታዩት እችን ያጠባለሁ። ሴንተር አጀስት ያደርጋለሁ በስርዓት። ስለዚህ ጠፋች ማለት ነው። ይሄ የሚታያችው ባክግራውንድ ነው። ከዛ ሁለተኛ ኬ ፍሬም ጨምራለሁ። እዚህ ጋር አለፍ ብሎ እዚህኛው ኬ ፍሬም ላይ ደግሞ ይችን ጨምር አድል እና እዚህኛው ኬ ፍሬም ላይ ደግሞ እንዲሰፋ አደርገዋለሁ መልሼ ማለት ነው። አውትፑት ነው አላብረን ምናየው ይሆናል። መለስ ጉዳይ ቦታው ማለት ነው። ስለዚህ እንደገና አሁን ፕሌይ ብዬ ሳየው ይችኛዋ ኬ ፍሬም ላይ እንደዚህ ይሆናል፣ ይህኛው ኬ ፍሬም ላይ እንደዚህ። ስለዚህ ተገላበጠ ማለት ነው። ኦር አኒሜት እንዳደረገ አደረገው ማለት ነው። ቀጣዩ ደግሞ ለምሳሌ እዚያን ኬ ፍሬም አድ ያደርጋለሁ። ይሄኛው ኬ ፍሬም ሲደርስ እንደዚህ እንዲጠፋ ኢሜጁ ይሄው እንደምታዩት ኢሜጁ የለም። አሁን ሌላ ኢሜጅ አድ ባረግ እዚህኛው ጋር አድ ኬ ፍሬም ብዬ ነበር መጨመር የነበረብኝ ለዚህ ነው። አሁን ፕሌይ ስለው እዚህኛው ኬ ፍሬም ሲደርስ ይጠፋል ማለት ነው። አሁን ሌላ ኬ ፍሬም ጨምሬ ጨምርበታለሁ። ስለዚህ ጠፍቶ እንደገና ይመጣል ማለት ነው። ይሄ ሰፋ ጠበብ ብናደርገው የፍጥነቱን ሁኔታ ለመጨመርና ለመቀነስ ነው። ጠበብ ሲል ቶሎ ቶሎ ጠፍቶ ይመጣል፣ ሰፋ ካለ ደግሞ ቀስ ብሎ ጠፍቶ ቀስ ብሎ ይመጣል ማለት ነው። ለምሳሌ እዚህ ደግሞ ሌላ መጨመር ብፈልግ እዚሁ አኒሜሽን ጋር ገብቼ አድ ኬ ፍሬም ላለው እዚች ኬ ፍሬም ላይ አንደኛው ኬ ላይ እንደዚህ ገለብጠዋለሁ። እንደዚህ ገለበጥኩት 180 ዲግሪ። ስለዚህ አጀስት አደረኩና አሁንም ደግሞ ሌላ ኬ ይጨምራለሁ።
ኦር ሌላ ኬ ፍሬም ይጨምራሉ። ይሄን አጀስት ለማድረግ ተማስ እንዳያስታውቅ አሁን ሌላ ኬ ፍሬም ይጨምራሉ። አሁን አዞርና ወደ ላይ እንደገና መልሼ 180 ዲግሪ ሶሪ 0 ዲግሪ አደርገዋለሁ። አሁን ፕሌይ ብዬ ብናየው እንደዚህ እንዲሽከረከር ያደርገዋል ማለት ነው። ይሄኛው ደግሞ ሌላ ኬፍሬም እየጨመርኩ ነው እንደምታዩት። እዚህኛው ኬፍሬም ሲደርስ በጣም እንዲጠብና ወይም እንዲጠፋ ለማድረግ እቺን አጠባሉ። በጣም ከጠበቀ በኋላ ትንሽ ለመስራት አስቸጋሪ ይሆናል። አሁን ጠፋች ማለት ነው። ስለዚህ ሌላ ኬፍሬም ጨምርና ደግሞ እኛ ጠፋች እዚህ ጋር አድልና ሌላ ኬ ፍሬም ደግሞ እንድጨምር ወይም እንዲያድግ ማድረግ አለብኝ። ስለዚህ ያድጋል ማለት ነው። እዚህ ጋር ሲደርስ ሎጎዋ ከፍ ትላለች። ኦር ራቅ ቀረብ እንዲል ለማድረግ የምንጠቀመው ዘዴ ነው በቀላሉ። ይችኛዋ የመጀመሪያዋን ኬፍሬም ጥፍት እንድትል ለማድረግ ሎጎ እስክጠፋ ድረስ እንድትርቅ ለማድረግ ነው። በዚህ መልኩ ካጠፋናት ፕሌ ስንለው ርቃ ትመልሳለች ማለት ነው። በዚህ መልኩ ተደጋጋሚ ኬፍሬም ከጨመር ዥዋዩ እንዲሰራ ኦር መጣ ሄድ እንዲል ማድረግ እንችላለን። በዚህ መልኩ መጠቀም እንችላለን። መጨረሻ ላይ ደግሞ ሎጎዋ እንዲጠፋና እንዲቀር ማድረግም እንችላለን ከፈለግን ማለት ነው። አሁን ፕሌ ስንለው እንደዚህ እዚች ጋር ሲደርስ ይሄ ይሰራል። ቀጣይ ጋር ሲደርስ ደግሞ ይጠፋል፣ ይመጣል፣ ይሽከረከራል። እነዚህ ኬፍሬም ነው እንግዲህ የሚሰራው። ከጨረስን በኋላ ሎጎውን ያለን አማራጭ ኤክስፖርት እንለዋለን። እንደዚህ እዛ ፋይል ኔም ሰጠን ሶሪ ሴቭ እናደርጋለን። ሴቭ አድርገን ኤክስፖርት የምንለው ኤክስፖርት እንላለን። ኤምፒ ፎር ፎርማት የምታያትኛው ኤምፒ ፎር ናት የተመረጠች መጀመሪያ ላይ። በኤምፒ ፎር ኦፕን ስንለው ይመጣል። በዚህ መልኩ ቪዲዮ ስታይል ሆነ ማለት ነው። ይህን ደግሞ እንዴት አድርገን ሌላ ቪዲዮ ላይ እንዴት ሎጎ መጠቀም እንደምንችል ከዚህ ቀጥለን እዚሁ እናያለን። የምታዩት ራሱ አሁን የሰራሁት ነው በቪዲዮ ስታይል። ያው ቪዲዮ ከተመቻችሁ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ ያው ቻናሉን እንደግፉ መሰለኝ።